لبروتستانتوش بسم الله وولد ومنفس قدوس أحد واملاك آمين كقالوا عندي توانفس ما لما تتابل بأن داملاك سم إنيا إيسو لجوش كتاج براس هاتشن الناب فلقنو ملكو أن الله ينجي زيابير بنيا ليونة تسنو سرخونو عندون كليل أوليتو أي ملكتو يا أملاك هاتشن الملك تسيمة عنديهو لولو لفترات شو لجوش يون زندنو لزامنو يي ملك تلرسو ميهونو يهنن يا ملك تكفل لبروتستانتو تسيطاف ونتن كالبات شو لمي فلقو التي فوز النوت سايون منتهم هنا تنعمل كل ما وقنا على مقرب كل باتشوا يفلقوا بالتعلم يكتلوا تنا يسوع كريستوس وهنا تلباتشوا لم يودود ديهم بس عاف كدوس يميلون لما كتل يمي تجوت تاسبونه انجين ديهو هاي ما نوتن بدفن داملاك في السمار رجو بنكت النات العشاء ليلوش كريستيانو تشين لمي ملكتوت براسو عداني هونوني مزعف كدوسن قلب متمامن هنتانا ليلوش كريستيانو تشين امنت بك اللبون عالم مرمر فك عداني بمون فانتا انديهو ليلوش ستو اتشون ترك تاتنتو بمياز سايمر امرو بچفن تلاتشا راسن صادق بمارك يمي مكوتن با عدانن حقراتن سرابه هلو نگر تككلن ياي مارك سن اللبون اوست هونو ونت اللمانيت بك اللبون عالم مرمر لبات شو فسوم يتدفنون سلقونات بلو مرمروت يما يقوتن سايكر تتبقو ينورون يتنت كرستنان انديهم يراسا قرمنتن مانقواسس قلوات شو راسا شو اللنا قوت هلو ايدلم لزي عينتو شو مجمرا ماننم قد ستو تايزفهم يلقو نسمة دان مالت بمدر كتكفافلو تايمانو توج ياندو عبار خونو بمن مزقب بشايمي قيني سايهون عملاك يسوس كريستوس بأونات لب بمودد يوت زمنن بسو فكر بميد درقو تقبارات السو باقو ملن هكيقات كالون مكرون بمكتل بفكر يسو يهونو نقرو اللو بمودرنو لو لم يامنو يني عيمانو تسووش ناتشو بميل بچا بسووش كمي بالو نقرووش الناس تساسووش لك مسعف كدوسن منم قزيه متمامن يالم يادرقو يتسعف ملكتنو አጠቃላይ ዮሐንስ መልእክት ይዘት ዛሬ ላለለውላችንም ከባድ የመከራ ቀን ስለመጣ ለንሳና ለጸሎት ከዛሬ ማውን ተክተን እንድንነሳ የሚነግር ነው። ሌላ ጥያቄ ከቶ የለው። የዚህ አይነት ጥያቄ ደግሞ ከማንም ይምጣ ከማን ለጠያቂው ልፋትና ድካም ምላሽ ሊሆን የሚችል ጥቅም ወይም አንዳችም ትርፍ ሳይኖረው እንዲሁ በህዝብ በፍቅርና የሁሉ ድህነት ምኞት ብቻ ተነስተው በብዙ ሀፍትና ጊዜ መስዋዕትነት የቀረበ ነው። ይህ እውነትም ሆነ ውሸት ማንንም ክርስቲያን እንደሚያውቀው ንስሐ መግባት አያከስርም። በማንንም ተጠይቆ ቢደረግና ቢደጋገም ማንንም አይጎዳም። ቢበዛ ቀድሞም በየትኛው ደቂቃ እንደሚወስድን ለማናውቀው ሞት ዝግጁ ቢያደርገን ነው እንጂ ቅዱስ ቃሉን ትንቢቱን አትናቁ ይላልና ለመልካም የሚጠራ መልእክት ሲመጣ አምላካችንን ከመይመጣው ክፉ ነገር ይጠብቀን ዘንድ ለነለምነው ይገባናል። ለሰራነው ኃጢያት በጸጸት ይቅርታና ንስሐ ተመልሰን እንደ ልጅ ንጹህ ልብ በመያዝ ልጆቹን በእውነት ቃሉ በሚወድ አባታችን ፍይት ቆመን ከመይመጣው እንዲጠብቀን ወደ መልካም መንገድ እንዲመለሰን ልንጠይቀው ይገባናል። ንስሐ ገብተን በንጽህና ሆነን ተክተን ወዳጅ አባታችንን ለነለምነው ይገባናል። አምላካችን ቸር ነው ከክፉ ነገር ይጠብቀናል ምንም አልሆንም ይህ የብዙዎቻችን መልስ ሊሆን ይችላል ነገር ግን ልክ እንደዚሁ እንዳለን ወይም ነን የምንለውን ሆነን ሳለን ያምላክ ፍርድ ከፊታችን የመጣው እኛም አማኝነን ባልንበት ክፉም ክፉ ነው በተባለበት አሁን በያዝነው መልክ ነው ያምላክ ቁጣ ከፊታችን የሚጠብቀን ከምንም በላይ እሱ ያውቀናልና ስለዚህ ምንም አማይነን ብንልም እንኳንስ እስከዛሬ ከጸለየነውና ከተጋነው የበለጠ መጥጋት ይኖርብናል። ጠቅላላ መልእክቱ እንደዚህ ነው። ዛሬውላችንም አሁን ካለንበት የበለጠ ወደ አምላካችን ይቅርታ አለምነን
ከሚመጣው ያድነን ዘንድ ምክንያት ልንሰጠው ይገባናል። በቻልነው መንገድ ሁሉ ራሳችንን በመፈተሽ ወደ አምላካችን ለመቅረብ እጅግ መጣር ይኖርብናል። እምነታችን በቁስና ለስጋ ተገዥነት ወድቀን በንግግር ብቻ ለስሙ እንደ ምራባውያን የምንዘው ሳይሆን በቻልነው መንገድ ሁሉ ከህይወታችን ጋር በማቆራኘት በፍቅር ጾምና በስግደት ስጋዩ ምቾታችንን በጥቂቱም ቢሆን በመሰዋት ራሳችንን በትህትና በማስገዛት እየተለማመድን የምናመልክ ካልሆነን ላልተን እንደነሱ ቅዱስ ጳውሎስ ስለመጨረሻው ዘመን ሰውስ ሲናገር ያምልኮት መልካላቸው ኃይሉን ግን ክደውታል እንደተባሉት ልንሆን ነውን? ሃይማኖት ህጉን አጥንቶ እንደማህበረሰብ በጋራ የየለተለት ህይወታችን ላይ ገብቶ ተጽኖ ከሌለው ክርስቶስ ራሱ ሲናገር ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም እንዳለው ወደፊትም በእምነት ኖረን ብለን ተሸውደን ለፍርድ ቀን ግን በስምህ ትንቢት አልተናገርንምን? በስምህ ሳጋንንትን አላወጣንምን? በስምህ ብዙ ተአምራትን አላደረግንምን ይሉኛል። የዚያን ጊዜም ከቶ አላውቃችሁም እናንተ አመጸኞች ከኔ ራቁ ብዬ መሰክርባችኋለሁ። ሎ እንዳስጠነቀቀው እንዳንሆን ልንጠነቀቅ ይገባናል። መጽሐፍ በዚህ መልኩ ሳይታወቀን በመልካም ምግባርና ሃይማኖት የቆምን መስሎን በባዶነት እንዳንኖር በክርስትና ስም ካሉ የበዙ መንገዶች ከእውነተኛው ለይቶ ማወቁ ከባድ ነውና ይህንን ለዚህ ረዳን ዘንድ መጽሐፍ ሲጠቁምን ስብከታቸውን ወይ ጌታ ማለታቸውን ወይም የአምልኮት መልክ መያዛቸውን ሳይሆን ከሱ ይልቅ የሚለያቸው የመጨረሻው አፍሪያቸው እንደሆነች ይነግረናል። መጽሐፍ ቅዱስ ሲነግረን ከፍሪያቸው ታውቋቸው አላችሁ ከእሾ ወይን ከኩርንቸትስ በለስ ይለቀማልን ብሎ ከሁሉ የከበረውን መስፈርት ይጠቁመናል። በኢንተርኔት ከዓለም አንደኛ ክርስቲያን አገር ብለን ብናነሳ ቁጥር 1 ላይ አሜሪካን ያመጣልናል። ሆኖም ግን የዓለም አዲስቷ ሶዶምና ገሞራነትን የተላበሰችና ሌላላው የምትሰብክ ምድራዊነትን የስጋዊነትን ከየትኛውም ቦታ ከየትኛውም ዘመን በላይ የነገሰባት ህፃናት የወደፊት ጾታቸውን እንዲመርጡ የሚበረታቱባት ቁሳዊነትና ዘማዊነትን በአጠቃላይ ክርስቶስ የሚጸየፋቸውን ነገሮች የነገሱባት የምድራችን ክፍል መሆኗን ሁላችንም የምናውቀው ሀቅ ነው። ታዲያ ክርስትና በሰፊው ቢስፋፋና በብዛት ቢሰፍን ፍሬው ይህ ነውን? ከፍሬያቸው ታውቋቸዋላችሁ ብሎ በተናገረው ምንላቸው ይሆን? እንደዚህ ካሉት የላሉ ቢበዙ እንኳን ማህበረሰብን ክርስቶስን በነገረን መልኩ የማይገነቡ ባዱ ሆነው ሳለ ነገር ግን ወደፊት በስም ብዙ ተአምራትን አላደረግንምን ብለው ይጠይቁኛል አላውቃችሁም እላችኋለሁ ካላቸው መንገዶች ልንጠበቅ በቻልነው መጠን ክርስቶስን በፍቅር ተግባር ከኑሯችን ያዋድን መንገድ ልንከተል ይገባል። በዚህ የሰፈረው ትንቢት ማብራሪያ በመጽሐፍ ቅዱስ በነቢዩ ኢሳይያስ በትንቢተ ሕዝቅኤል በትንቢተ ዳንኤል በወንጌላዊ ማቴዎስ በብዙዎች ቅዱሳን የተነገረ ቢሆንም በዚህ ሲቀርብ ግን ተተርጉሞና ተጠንቶ ተጠብቆ እንዲሁም በብዙ ኢትዮጵያን ቤተክርስቲያን ባሉ ቅዱሳት መጻሕፍት ውስጥ መገኘቱና ብዙዎቹም ለቅዱሳን አባቶቻችን በመላእክት አንደበት ስለተናገሩ በመላእክት ድርሳን መጻሕፍት ለቅዱሳን በራእይ ተገልጸው የተጻፉ ብዙ በመኖራቸው በግርላት እንዲሁም በራእይ መጻሕፍት የተቀመጡ በጥንት ኢትዮጵያን ቤተክርስቲያን ሊቃውንትና አባቶች በልዩ መልክ ተጠንተውና ተላልፈው ይደረሱ በመሆናቸው ምክንያት ብቻ የቤተክርስቲያኗ ጽፍን ተቃውሞ እንዲሁም አንዳንዶችም ላይ ባለ ህቡ ጥላቻ ምክንያት ለመካድና ላለመቀበል የሚወስኑ ብዙ ናቸው። ብዙ የፕሮቴስታንት ሰዎች እንዲሁም ሰባኪዎች እነዚህን ፕሮቴስታንታዊ ከተባሉ አምልኮ በመንገዱ ለየት ባለ መልኩና ስርዓት ክርስቶስን የሚያፈቅሩ የኢትዮጵያ ክርስቶሲያን ክርስቲያኖች እንደ አዛብ ክርስቶስን እንደማያውቁ አዛብቶ የመመልከትና የመናገር እንዲሁም በሰባኪያን ዘንድ ከክርስቶስ ማዕከላዊነት ይልቅ እኛ ወይም እነሱ በሚል አስተሳሰብን ማዕከል በማድረግ ለምእመናን አዛብቶ የመናገር ችግር ስላለ ማለት ነው። የኢትዮጵያ ቤተክርስቲያን በምታደርጋቸው ነገሮች ከክርስቶስ በታች በምታከብራቸው ቅዱሳን የተነሳ የዚህ አይነት ምልከታና ስብከት በአንዳንድ ፕሮቴስታንት ላይ የተዛባ ተጽዕኖ አሳድሯል። ይህ ጽሑፍ የተጻፈው
መሰለ ቡድን ልዩነት ወሬዎችን ሳይሆን መጽሐፍ ቅዱስን በመከተል እውነተኛውን በክርስቶስ ፍቅር ላይ የተመሰረቱ ተግባራትንና ያቀፈ ህይወትን ለመኖር ይችላል ከሚመጣው እንድንድን ዘንድ ነው። እውነትን የማይፈልጉትን ተዋቸው። አንተ ግን ይህንን ትድንበት ዘንድ ይቀርበልን ትንቢት ጨምሮ ይህችን የጥንት ኢትዮጵያ ቤተክርስቲያን ያዘችውን ነገር ሁሉ በጭፍን ጥላቻይን ለማየት አትቸኩል። አምላክም ቢሆን ትንቢቱን ሁሉ አትናቁ ብሎ ተናግሯልና። ግን እነሱ እንደሚሉት የትኛው ነው ከክርስቶስ የሚያርቀው? ድንግል ማርያምን ማክበር እንዴት ሆኖ? አንድ በእግዚአብሔር አምሳል የተፈጠረ ክቡር የሰው ልጅ አንድ ቀን ግዑዝ ቁስ ይህ ቁስ እጅግ የከበረ ነው፣ እኔ በእጄ ልነካው የሚገባኝ አይደለሁም ሲል ምን ያህል ከባድ ነገር ነው። ታላቁ መጥምቁ ዮሐንስ ሲናገር ከኔ በኋላ የሚመጣው የጫማውን ጠፍር እንኳን ልፈታ የማይገባኝ ብሎ ነበር ኢየሱስ ክርስቶስን የገለጸው። የእግሩ መረገጫ የሆነውን ጫማ በእኔ እጅ ሊነካ የማይገባው ብሎ አክብሮ በማወደስ የክርስቶስን ክብር እጅግ እጅግ ከፍ አድርጎ ገለጸው። ታዲያ የክርስቶስ መረገጫ በመሆኗ ምክንያት ጫማው እንዲህ ከከበረች፣ ታዲያ የወለደችው እንደ ልጅ እናቴ ብሎ የሚወዳት እሷም እንዴት ያለ ክብር ይሰጣት? አምላካችን የሆነ ክርስቶስ የእግሩ መረገጫ በመሆኗ ምክንያት በጫማው ላይ ያለች ጠፍር በቅዱስ ዮሐንስ ለመነካት የምትከበር እስከ መባል ክብርና ወዳሴ ከተሰጣትና የእሷ በክብር መታየት ለክርስቶስ ክብር መገለጫ ከሆነና ይህም ከተገባል፣ ታዲያ ኢየሱስ ራሱ አክብሮ እናቴ ብሎ የሚጠራት ከእቅፏ ሆኖ በእናት ፍቅር ዓይኗን እያየ ጠረኗን እየናፈቀ ሰማያዊ አምላክ ሆኖ ሳለ እንደ ልጅ አቅፏት ጡቷንም ጠብቶ ያደገውን የሚወዳትን በአሳዳጅ ገዳዮች መሃል በስጋት እያነባች በበረሃ ለበረሃ በስደት በእናት ፍቅር ስትደክምለት የተመለከታትን ሲያያት እናቴ ብሎ እንደ ልጅነቱ በናፍቆት ሮጦ ሲያቅፋት ያደገ እናቱ ከእናትም የራሷ ቤት እንኳን የሌላት እጅግ የድሃ ድሃ ሆና ያሳደገችው እንዴት ያለ ክብር ልንሰጣት ይቻለን ይሆን? ታዲያ ይህንን አስባ በክርስቶስ ፍቅር በተዋቀሩ ተግባራትና ግጋት በዘመናት ርዝመት የደረጀች ቤተክርስቲያንን ማንቋሸሹ ምን ይሆን ትርጉሙ? የሚረገጣት ጫማውን እንደዛ ያከበሩ ቅዱሳንስ የሚወዳትን እናቱን ምን ብለው ሊናገሩላት አውድሰው ሲጠግቡ ይሆን? በሉቃስ ወንጌል ራሷ ትውልድ ሁሉ ብጽዕት ይሉኛል ብላ የሚከተሉትን እውነተኛ ክርስቲያኖችን ትውልድ ተናግራ ነበር። ከጥንት ጀምሮ በዚች ጥንታዊ ቤተክርስቲያን ብጽዕት ብለው ማርያምን እያወደሱ በመንፈስ ቅዱስ የተነገረውን ያንን ቅዱስ ትውልድ መሆን ነው ክርስቶስን የማያውቅ እንዲሉ ያደረጋቸው። ከራሱ ክርስቶስ እናት በላይ ስለ ክርስቶስ መከተል እናውቃለን እያሉን ነው። ይልቁንስ የኢትዮጵያ ቤተክርስቲያን ድንግል ማርያምን አክብራ በመያዟ በታሪክ ለሺዎች ዓመታት በሀገሩ ምንጊዜም ክርክርም ጥያቄም አልፎ ስድብም ቢመጣ እንኳን በድንግል ማርያም ዙሪያ ያርፋል እንጂ አልፎ የመዳን መሰረት በሆነው የክርስቶስ አምላክነትና አዳኝነት ላይ ሳያርፍ እንዲቆይ አድርጎታል። በዚህ መልኩ በፍጹም እምነት የተቀበሉት የክርስቶስ አዳኝነት አምላክነት ለጥያቄ ሳይቀርብ ያንን በልባቸው ቀርጸው አልፈው በወዳሴ ላይ ይገኙ ነበር። የሱ የሆነውን ሁሉ ማክበርና ማወደስ ያለ ወንድ ዘር ሙሉ በሙሉ ስጋዋን የለበሰ እናቱንም ጨምሮ አባቶች በጥበብ ለዋናው ቤት እንደ አጥር በር አድርገው የማርያምን ክብር አቁመውት ነበርና ከቶ ማን አጥሩን በር ሳያፈርስ የዋናውን ቤት ሊቆረቁር ይቻለዋል? የክርስቶስን አምላክነት ፍጹም አምኖ ተቀብሎ በልብ አጽንቶ ከዛ ተሻግሮ በፍቅር የሱ የሆነውን ሁሉ መውደድና ማክበር የተሻገረ ወደ ኋላ ለመመለስ ብዙ ይፈጅበታልና። ሲጀመር ሃይማኖት ጥቅሙ ይህ አይደለም እንዴ? የኢየሱስ ክርስቶስን አምልኮ የሚያጸኑ የአኗኗር ስልቶችና ግጋት ስብስብ፣ ምዕመኑን ለድነት በሚመራ መልኩ የተቀረጹ በዘመን የደረጁ ስርዓቶችን ሕግጋት ስብስብ መሆኑ አይደለም እንዴ? መጽሐፍ ቅዱስ እንደተጻፈው አብርሃም ሳራ በሞተችበት ጊዜ ለረዱት ለኪቴ ሰዎች እንደሰገደ፣ በላም ለመልአኩ በግንባሩ ወድቆ እንደሰገደ፣ ኢያሱም ወደ ምድር በግንባሩ ወድቆ ለሊቀ መልአኩ እንደሰገደ፣
ሩትም በግንባሩ አጥቋ ለቦኤዝ እንደሰገደች ሁሉ ዘርዘረን አንጨርሰውም እንጂ እነዚህ ሁሉ ያምልኮ ሳይሆን የክብር ስግደት ነው ሰግደው ያሳዩን ያውም ያምላክና የጌታችን የሚወዳት ቅድስት እናቱ ለሆነችው ለክብሩ አመስገድ ምኑ ይሆን ርክስና ያምላካችንን ወላጅናት ከነዚህ ሁሉ አሳነሷትን በስጋይን እንኳን ብናየው በማህበረሰባው እሴት ግንባታ በኢትዮጵያ አንድ ታላቅ ወንድ ካህን በአደባባይ ተንበርክኮ በግንባሩ ተደፍቶ ለቅድስት ድንግል ማርያም ለክብሯ ሲሰግድ ማየት ለሴቶች ምን ትርጉም ነው ያለው ለሴቶች ክብር አንዲት አርማ የሆነች ካህናቱ ሊቃውንቱ ለክብሯ የሚሰግዱላት መኖሯ ለማህበረሰባዊና ስለንቦና ምን ይሆን ትርጉሙ ክርስቶስ በጥንት በጥፋቷ በታወቀችው ሕዋን በኩል መድኃኒት ሆኖ በመምጣቱስ ምን ሊያስተካክል ነው? በዚህ ደረጃ እንኳን ለሺዎች ዘመናት በዚህ መልኩ የታነጸች እምነት መኖሯ ምን ያህል ስጦታ ነበር ለኛ ዛሬ ላለ ነው? የሰው ልጅ አእምሮ ኃያል ነውና ታውረን ይህንን ልንንቅ ካልሆነ በስተቀር መቼም 40 ዓመት እስክንፈጅ ትምህርት ተምረው ሳይንሳቸውም ድላቸውም ምርምራቸውም ሆነ የእግዚአብሔር ነገር በመመራመር በፍቅርና ናፍቆት ተሞልተው በመሻት በዚህ መልኩ ለሺ ዘመናት የኖሩበትን ውጤት እንዲሁ ከምድር ተነስተን የምንንቅ ከሆነ ከባድ ግርዶች ውስጥ ነን ማለት ነው። ለክርስቶስ ክብር የሚሆኑ ምስጋናዎች በቅኔ፣ በቅዳሴ፣ በማህሌት፣ በድጓ እስከ 40 በላይ በሚፈጁ ትምህርቶች እየተማሩ አርቅቀው በትጋት እየኖሩ ለሱ ካላቸው ፍቅራቸው የተነሳ ብሎም የሰው ወገን ለሆኑትም ክብራቸውን ቢገልጹ የሱ የሆነችውን እናቱን ቢያከብሩ ምኑ ይሆን ግራ የሚያጋባው? እውነት የማይፈልጉት ልባቸው የጠመመው በራሳቸው መንገድ ይሄዱ። አንተ ግን ይልቅ ሰዎችን ሳይሆን መጽሐፍ ቅዱስንና በክርስቶስ ፍቅር ተነሳስተው የሚደረጉ የተቀረጹ ተግባራትን ተከተል። አንተ ግን ይህንን ትድንበት ዘንድ የቀረበልህን ትንቢት ጨምሮ ይህች የጥንት ኢትዮጵያዊ ቤተክርስቲያን የያዘችውን ጥልቅ ነገሮችን ሁሉ አንዲትም ሳይመረምሩ እንዲሁ በጭፍን ጥላቻ አይን ለማየት የምትቸኩል አትሁን። መጽሐፍ ቅዱስ መንገድ ክርስቶስን በፍጹም ፍቅር የሚያምኑ ሁሉ ከክርስቶስ ልጅነት የሚከለክላቸው የለምና አምላክም ቢሆን ትንቢቱን ሁሉ አትናቁ ብሎ ተናግሯልና። ሌላስ እነሱ እንደሚሉት የትኛው ይሆን ከክርስቶስ የሚያረቀው? ለመላእክት አምልኮ ሳይሆን የክብር ስግደት መስገዱን ነው? ምን አይነት ትርጉም የሌለው ንግግር ነው የሚናገሩት? ማን ነው ለመላእኩ ኃያል? ክብርንና ማንም የማይቋቋመው አስፈሪ ሞገስ ያለበሰው? ድንገት አንድ መልአክ በፊቱ ቢገለጽ ሞገሱን ተቋቁሞ ችሎ ሊቆም የማይችልና በግንባሩ የሚወድቅ ሁሉ በምድር ሆኖ ለመላእክ አልሰግድም እያለ ሲመጻደቅ ማየት እንዴት ይገርም ይሆን? የምላስ ኃይል ብቻ ከፍ ያደረጋቸው አለዋቂዎች ነው ወይስ እግዚአብሔርን እንዲህ ሞገስ አልብሰ ፈጥረህ አሳትከኝ ብሎ ሊከሰው ነው? የኢትዮጵያ አባቶችና እናቶች ቅዱስ ገብርኤል ይከተልህ፣ ቅዱስ ሚካኤል ይጠብቅ ብለው ሲመርቁ ይሰሙ የዘመኑ አለዋቂዎች ይህ ለመላእክት አይባልም፣ ክህደት ነው፣ በመጽሐፍ ቅዱስ የሌለ ነው ወዘተ ብለው ሊመጻደቁባቸው ይሯሯጣሉ። ለመሆኑ ውጊያቸውን ከማን ጋር ነው? ከአባቶቻችን ከአብርሃምና ከይስሐቅ ጋር ነውን? ካልሆነስ የእግዚአብሔር ውድ ልጅ ከሆነው እስራኤል የሚለውን መጠሪያ ከአምላክ ከተቀበለው ያዕቆብ ጋር ነው ውጊያቸው? ያዕቆብ ልጆቹን በመረቀ ጊዜ በመጽሐፍ ቅዱስ ዘፍጥረት ምዕራፍ 48 ከቁጥር 21 ላይ ከክፉ ነገር ሁሉ ያዳነኝ መልአክ እርሱ እነዚህን ብላቴኖች ይባርክ ብሎ ለተናገረው ቃል ሊከሱት የሚመጻደቁን ምን እንበላቸው? ነው ወይስ ውጊያቸው ክብራቸው የእግዚአብሔርን ፊት እስከ ማየት ከፍ ካለው ከመላእክት ጋር ነው? ከንቱ ተዋጊዎችም ብሎ የኢትዮጵያ ቤተክርስቲያን ሕዝብ በልመናው ቅዱስ ሚካኤል ሆይ እባክህን ከጠላት ውጊያ ጠብቀኝ፣ ቅዱስ ገብርኤል ሆይ ከመከራ ሰውረኝ ብሎ በዚህ መልኩ መልእክትን ቢማጸን ዛሬ ራሳቸውን ያጸደቁ አላዋቂዎች ሊተቹና ሊሳደቡ ሲመጻደቁ ይታያል። ወይ በአባቶቻችን ዘመን ሎጥ መልአኩን ጌታዬ ሆይ ብሎ በልመና ቢማጸን የተናገርካትን ከተማ እንዳላጠፋት እነሆ በዚህ ነገር የለመንከኝን ተቀብያለሁ ብሎ የመለሰለትን
ليهدبات ياسباتن مندر كتفات يتعدقاتن ملاعك سلامن لمن عانتكبال عليه ماج سلطان ستوه ماج فكر كله بلو يكاوو متيهون من عالباتن ملاعكو إياسو زند ممتاقزيه بمزعف قدس انده تزعفو اني اكزيابير سراوي تعلق اهوينيه اهون متتشالو عليه إياسو موري مدر بغنبارو ترفتو سكدنا جيتاي يميلون بايو جيزي بملاعكو النابي إياسو لاي ليلام ليلام نگر ننناگر سايلو يميكارو اي مسلوم يزي اينتو اچون مكته لراسن ماوردنو لراسات چو فردتو اچو بس عاف كدوسن اس قدمة تكتل تلانت كتلانتو ديا بتنسود ياو ممنتن اندولتن يا ويم كذابتا چارجو بمينورو وچوش بحالن سايهون لشي عمتات ياو مساي قوارد بحالوام مرمروام اغوام ايهننو عدرگا عملاكن كرستوسن كتنتم مسارتو عدرگا بزي ملكو بزمن هيدت يتكرسو بحالوان يهيتوبيا كرستنان بحال ملابسو كبزو ببزو يلقال سيون سيون يهيچو يانتو هاگر يهيتوبيا بيت كرستيان ملكه حابته لزمنات يانتو آيات كدماياتو جي بأونت ككرستوس يتو عدو بات ماننن نتف با آفريكا ويان با عالم مهلو هيد قدمت يانتو بمكبر يهن برج السوام معمنام تلانتن زاري منغم يتكالا قلوات يمي قلا قلوات مولو اكولا ابتنات بنسواف ليلاس يتنياونو ككرستوس يمي عرقو روب روب سيون يازنو انت بزيلت يالتفات موت فردو به بمالت بزي اسكان مقبال بلاهم بلو راسن كمچو مقبوش كسقا كوتت قطبو اسكا سدست الناس كزت ايساعت ادمي لك براس فقار مزومو عرب سيون بهازنه بزيلت يا لهات يا تكون بديوش عباتين غير سكروا بلون ديهو قانون بماسف كالجنة جمعو ادمي لك بزيلت مقب لقم ماشقن سايبرو وحالام بس موالنو كاي يسوس كرستوس يميارقو يزينتو كانتو نات امامانتن بمياز ليلاون كدهنتي لك قرائزو بدنقر النوشت مكراكرني ممرتوت تواجونا انتقن راسهن بنز النات دتخ يسرحون لا تدغمو لراسه امنخ اندلج بفكر خنخ املاكن مهرتن كميمطاو ماعت متطبقن انديت سايون زوتر لمنو راسينم زق ادرغخ ايدلم كسو كايالو جيتا اغلغاوچو كونو كملائكتم سربت تناورق لمناچو ودا كريستوس اندي لمنولن لمناچو ملائكتن لمنولن بلو متيق اديس نغر سايون بمصحف قدوس مكرى بصنا قطر قدسان يميادرغوتن يتتناننا راسن زق بمارغ تكبار نونا يوم بمصحف قدوس لاي كولم مجمريا صوف بونو بمصحف هينوك لاي جمر بمكر علمنا يطنو سوجو ده املاكاچو يلمنو اندغنام انانته بسماي يالاچو ملائكت لمناچنن ود اغزابير اغبولن يالو سيمازنو جمر قال بقالم سفروالنا لنغرو كنسو مان يهنن مصحف يقبلونا بروتستانتيزم سيمسرت يمصحف قدوسن سبتر اند اديس يادراجو مصحفت بزمنات بتنسو طفاتوج بمطفاتاچونا بمبتاتناچو بنچوچ اج مصحف هينوك بتككل تموالطو بالمنورو يتگنيوتن 66 مصحفت بمصحف قدوس است ادرغواچو بوحالام بقرب بوچوچو ب1947 موت بحر اركيولوجيستوچ است بتنات گيزيو ከሺ 700 ዓመታት በላይ አካባቢ መሆኑ ተመሰከረለት አሁንተኛ የጥንት መጽሐፍ ሄኖክ በመገኘቱ በኋላ ሲስተያይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ብቻ ተጠብቆ ካለው መጽሐፍ ሄኖክ ጋር ተመሳሳይ ሆኖ መገኘቱ በይፋ የተዘገበና ዓለምን ያስገረመ ታሪክ ሆኗል። በኋላ ለክርስቲያኖች የሚቀርብበት መንገድ እየተጠና አንዳንድ ቦታ ላይም እየተያዘ እየተሸጠ በብዙ አጥኞች ጥናት እየተደረገ ይገኛል። ታዲያ በዘመናት ተጠብቃ ተከልላ ሳትወረር ሳትበረዝ በቅድስና ይኖረች በጃንደረባው አማካኝነት ከሁሉ ቀድማ መቀበሏ በመጽሐፍ ቅዱስ የተመሰከረላት ከየዘመኑ ጋር ለማስኬድ ብላ እምነቷን ሳትነካካ እንዳለች ያኖረች ይህንንና መሰል ቅዱሳት መጽሐፍትን ጠብቃ በክብር ያኖረች እንቁ ክርስቲያን ሀገር ውስጥ እየኖሩ መጽሐፉን ፈልገው ካጡት ውጮች ጋር አብሮ መቸገር ያባይ ልጅ ውሃ ጠመው የሚያስብል አሳዛኝ ያዲሱ ትውልድ
የእጅ አምላክነት ህመሙ ይመስላል። ኦርቶዶክስ ተዋህዶ እምነት ቢሆን እንደዚሁ ስለሌሎች ሃይማኖቶች በጥላቻ ድፍንነት በጎራዥነት አለመመርመር በከንቱ የሚናገሩትን የሚያጥላሉትን ተዋቸው። በሌሎችም ሆነ በፕሮቴስታንት ሃይማኖት ያሉት የዚህ መሰል ያለመርምር ሐሰት ተናጋሪዎች ለምንም አይጠቅሙም። እውነትን ከመፈለግ ይልቅ ክርስቶስን ከመፈለግ ይልቅ የሃይማኖት ጎራን እንዳምልኮ ይዘው የኢትዮጵያ ኦርቶዶክስ ቤተክርስቲያንን እንዲሁ በጥላቻ ብቻ በመስበክ የሚከራከሩትን አሁንም ተዋቸው። ይሁዳ በመልእክቱ በስሙ ጠርቶ የመሰከረለትን ነቢዩ ሄኖክን፣ ወንጌላዊ ጳውሎስ ሄኖክ በከክብሩና ቅድስና የተነሳ ሞትን እንኳን ሳይቀምስ በእግዚአብሔር መወሰዱን፣ አምላክንም ደስ እንዳሰኘ የመሰከረለትን ሄኖክ እንደው ማን ነው ብለው እንዴት ቢመጻደቁ ይሆን አንቀበልም የሚሉት? የሚቀበሉትስ ቢኖር ነቢዩ ኤርሚያስን ተቀብሎ ትንቢት ኤርሚያስ መጽሐፉን መጣል ምን ማለት ይሆን? ነቢዩ ኢሳይያስን ተቀብሎ ትንቢተ ኢሳይያስን መጽሐፍን መጣል ምን ማለት ይሆን? በአካል ያላገኙት ከሄኖክ ከሺህ ዘመናት በኋላ የመጡት ሐዋርያት እነ ቅዱስ ጳውሎስ እነ ይሁዳ በዘመናቸው ያነበቡትን ሄኖክንም አውቀውት እንዲመሰክሩለት ያስቻላቸውን መጽሐፍ መጣል መቃው እንዴት ያለ መመጻደቅና ክህደት እንደሆነ ራሳቸው የካዱት ይወቁት። አንተ ግን አባት ክርስቶስን እውነትን ለማወቅ ብቻ ዓላማ አድርገህ ኑር። ከሚመጣው እንዲጠብቅህ ለምነው። የሚጠብቀን ውድቀታችን እጅግ የከፋ ነውና በሁሉ መንገድ እጅግ ተክተህ በሁሉ መንገድ በእንባ ለምነው። እውነትም መከራው ከሌላው ዓለም ኢአማንያን ይልቅ በእኛ ይጸናልና ከመጀመሪያው በወንጌል ተጠማቂ ኢትዮጵያዊ ጃንደረባ ጀምሮ መቶ አይደለም ሺዎችን ዓመታትን በክርስትና በእግዚአብሔር ተአምራት መሃል የኖርን ምሳሌ በሚሆኑ የክርስቶስ ቅዱሳን ገድልና ታሪክ በዝቶ በሚነገርበት ቅዳሴ ያለማቋረጥ በሚፈስበት ሀገር ላይ ሆነን በክህደት መንገድ ስንጓዝ በውድቀት በርክስና መንገድ ስንነጉድ የቅጣት መከራችን እንዴት እንደሚበዛ መጽሐፍ ቅዱስን አንብቦ የሚያውቅ ክርስቲያን ሁሉ እንግዳ አይሆንበትም። ምክንያቱም የመጽሐፍ ቅዱስ ወንጌል አንዴ ብቻ ሳይሆን ሁለቴም ሳይሆን ሶስት ቦታ ላይ በማቴዎስ በማርቆስ እንዲሁም በሌላ አገላለጽ በሉቃስ ወንጌል ላይ ይሄው ቃል ተደጋግሞ የተጻፈ ነውና ወዮልሽ ኮራዚ ወዮልሽ ቤተሳይዳ፣ በእናንተ የተደረገው ተአምራት በጢሮስና በሲዶና ተደርጎ ቢሆን ማቅ ለብሰው አመድ ነስንሰው ከብዙ ጊዜ በፊት ንስሐ በገቡ ነበርና። ነገር ግን እላችኋለሁ በፍርድ ቀን ከአንቺ ይልቅ ለሶዶም አገር ይቀልላታል ይላል እግዚአብሔር ቃል። በዚህ መሰረት የተተነበየው ጥፋትና መከራ በእኛ ላይ እንደሚጸና ምስክር ነው። ሁላችንም እጅግ ተክተን ተባብረን ወደ አምላካችን ልንጮህ ይገባናል። ለቅዱሳን ልጆቹ ስለገባላቸው ቃል ኪዳኖቹ ብሎ ይምረን ዘንድ ልንለምነው ይገባናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።